ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የአተር ክክ አልጫ ወጥ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ወጡን ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት የአተር ክክ እርድ ለከለር በርበሬ መጠቀም እንችላለን ቃሪያ ዘይት ጨውና ቆንዶ በርበሬ ናቸው ሽንኩርቱን በጋለ ድስት ላይ አድርገን በራሱ ውሃ እናበስለዋለን ከዛ ነጭ ሽንኩርቱን እናደርግና አብረን እናበስለዋለን ሽንኩርቱ በደንብ ውሃውን መጥቶ ከጨረሰ በኋላ ዘይት አስገብተን በዘይቱ ደግሞ ሽንኩርቱን እንጠብሰዋለን ሽንኩርቱ እንደዚህ ጥብስ ካለ በኋላ እርድ አስገብተን አብረን እናቁላለዋለን ሽንኩርቱ ከእርዱ ጋር እንደዚህ ቆንጆ ነው ከተቁላላለን በኋላ አተር ክኩን እናስገባለን አተር ክኩ በደንብ ከተቁላላ በኋላ ውሃ አስገብተን እናበስለዋለን አሁን ደግሞ ጨውና ትንሽ ቁንዶ በርበሬ አደርጋለሁ በመጨረሻም ከትፍ ያዘጋጀሁትን ቃሪያ አስገባለሁ ይሄን ይመስላል የሚጣፍጥ የአተር ክክ አልጫ ወጥ እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ